بسم أب وولد ومنفس قدوس أهدو أملاك آمين. بسم أب وولد ومنفس قدوس أهدو أملاك آمين. بسم أب وولد ومنفس قدوس أهدو أملاك آمين. ملكاء قدوس مسكال مسكال حيلاتنا نو مسكال صناعتنا نو مسكال نفساتنا مدانيتنا نو أيهودي كدوتال إنيا غن نامنبتالن بمسكالو ያመንበት እኛ በመስቀሉ ድነናል ለዝክረ ስምከ በመስቀል ሰለዳ ላይ ለተጻፈ ስም አጠራርህ ሰላምታ ይገባል። በተኮርተ ርዕስ የፈሰሰውን ደም ለተቀባ ጥቁር ጸጉርህም ሰላምታ ይገባል። በደረት ላይ የተተከልከ የፍቅር መሰላል ክርስቶስ ወይ ህሊናዬ በአምላካዊ የፍቅር ውሃ ጥም ደርቋልና የጠጣኸውን ጽዋ ካንተ ጋራ አንድ ለመሆን አጠጣኝ። لأرسكا يشوهاك للنة تقدا جراس سلام تايك يبال كغجو يبيلاتوس جفرام مراقن باتكس لتقبا في تهي سلام تايك يبال لتقبال في تهي سلام تايك يبال بمسكالي مسكالين بفكالي يتقبال كي يبهاري عملاك يسوس كرستوس وي ككبر ديامهنا ككبر مسكالي باقار كزما ديموانا كوداجي يممكابت يلم لقرام بيتكا ራስን በብትር እየተደበደብከ የፈሰሰውን ቀይደም ባንድነት ለተረጩ ቅንድቦችህና ለሚንቦገቦጉ አይኖችህ ሰላምታ ይገባል። መድኃኔ ዓለም ክርስቶስ ወይ የሞትህን መስቀል ደጅ በጸናው ጊዜ ከጎንህ የፈሰሰውን ውሃም ከልቦናዬ በፈለቀ ጊዜ ምሕረትህንና ፍርድህን እዘምርልሃለሁ። ለአዛኒከ ስድብን ለመቀበል ላዘነበሉ ጆሮዎችህ ሰላምታ ይገባል። ፍዳ ሳይኖርባቸው በጥፊ ለተመቱ ደመግቡ ለሆኑ ጉንጮችም ሰላምታ ይገባል። የመንግስተ ልብስህ ካለሜዲያ የሆነልህ ስለ ሀጣን ተላልፈህ የሞትህ ክርስቶስ ወይ ሃይማኖቱን ለሰላሳ ብር ከሸጠ የጥፋት ልጅ ከይሁዳ በቀር ከመስቀልህ የጠፋ የለም። ለአናፊካ አዳኝ ሰፉን ግን ላሸተቱ አፍንጮች ሰላምታ ይገባል። የሶስት ክንድ ከስንዝር አካልህ በተሰቀለበት የመስቀል መዝጊያ ለተዘጉ ከንፈሮችህም ሰላምታ ይገባል። የሞት ጽዋ ወይንን ሮማውያን የጠመቁልህ ክርስቶስ ወይ በደምህ ልብሳቸውን ያጠቡ ብዙዎች ናቸው፣ በጥቁር ጦር የተገደሉም አሉ። ለአፍሪካ መራራ ሐሞትን ለቀመሰ አፍህ ሰላምታ ይገባል። የመለኮትን የመልክ ህቡረ የተሸከሙ እንደ በረዶ ነጭ ለሆኑ ጥርሶችህም ሰላምታ ይገባል። እንደ ባብ የተሰቀልህ የፍቅር ቁልፍ መድኃኔ ዓለም ክርስቶስ ወይ የሚገድል የሞት ባብ በነከሰ ጊዜ አንተን በልቤ አይሃለሁ፣ መስቀልህንም አስባለሁ። ለልሳነከ በመስቀል ኃይል ለታሰረው ምላስህ ሰላምታ ይገባል። ሞትን ድል ለመንሳት ለጮሁ ኃይሉ ቃልህም ሰላምታ ይገባል። የሃይማኖት አለት ክርስቶስ ወይ እጆችህን በዘረጋ ጊዜ የተጠማሽ ነፍስን የሚያረካ ደስታንም የሚወልድ የሚናገር የጎነ የውሃ ምንጭ በጦር ተወቀዳ። ለስትንፋስከ የመስቀል ፍርድ ለአተመው እስትንፋስህ ሰላምታ ይገባል። የሰውን ፍቅር ለተጠማው ሆምጣጤ ይጠጣ ዘንድ ለጎመዘዘው ጉሮረህም ሰላምታ ይገባል። መድኃኔ ዓለም ክርስቶስ ወይ ከአራቱ ባህርያት የተፈጠረ አንደበተ ተናግሮ ይፈጽመው ዘንድ አይቻለውምና የመስቀል ነገር በዝምታ ተሰውሯል። ስላንተም ደሙን በሰማዕትነት ያፈሰሰ ብፁዕ ነው። ለክሳዲከ በሃብል ማሰሪያ ለታሰረው አንገትህ ሰላምታ ይገባል። ወዝ እየተንጠፈጠፈ የምትሰቀልበትን መስቀል ለተሸከሙ ትከሻዎችህም ሰላምታ ይገባል። በጲላጦስ አደባባይ የተገረፍክ መድኃኔ ዓለም ክርስቶስ ወይ ስምህን ለመጥራት በመስቀል ህዋ ላይ በክንፋቸው የበረሩ አሉ፣ አንገታቸውን በሰይፍ የተቆረጡም አሉ። ለዘባነከ በአደባባይ የግርፋት መከራ ለተፈረደበት ጀርባህ ሰላምታ ይገባል። ወልደ ነጎድጓድ ቅዱስ ዮሐንስ ለተጠጋበት ደረትህም ሰላምታ ይገባል። እጆችህና እግሮችህን የተቸነከርህ ኢየሱስ ክርስቶስ ወይ አይሁድ በመስቀል ላይ ያፈሰሱት ደምህ
እስከለ ተመጻፍ ድረስ በሚነሱ ትውልድ ሁሉ ያለ ዝምታ ይጮሃል ያለ ዝምታ ሲጮህ ይኖራል ለህንጸከ በመስቀል መስቀልን በፍቃድ ለተቀበለ ጭንህ ሰላምታ ይገባል ዘንግንም ለያዙ መስቀል ላይ ለተዘረጉ እጆችህ ሰላምታ ይገባል የልብስህን መገረፍ በፍቃድህ የተቀበልክ አሸናፊ ክርስቶስ ወይ ባለበሱ ቀይ ግምጃ አራቆትነቴን ትሸፍን ዘንድ በመስቀል ላይ የተራቆትከውን መራቆትና ያፈሰስከውን ደምህን አስብ ለመዝራአትከ በደም መሳሪያ ለተታለለው ክንድህ ሰላምታ ይገባል በደም ከመነከሩ የተነሳ ቀይ ግምጃ ለመሰለው የከበረ ክርንህም ሰላምታ ይገባል ዝናምን በጊዜው ለምትሰጥ ለአንተ ውሃን የከለከሉህ መድኃኔ ዓለም ክርስቶስ ወይ የመስቀልህን ክብር የምገልጥበት ጽኑ ኃይል ቃል ካፌ ጠፍቷልና ስለ መስቀልህ ክብር ፈጽሞ ምን እናገራለሁ ለመትከ የመስቀሉን መጠን ለአግድም ጠንቅቆ ለሰፈረ ክንድህ ሰላምታ ይገባል በደምህ ፈሳሽ ለተጠመቁ ለተቸነከረው መሀል እጅህም ሰላምታ ይገባል በይሁዳ የታወክ የትህትና በትር ክርስቶስ ወይ በይሁዳ የታወክ የትህትና በትር ክርስቶስ ወይ የጥላቶች መዘባበቻ እንዳልሆነ የመስቀሉ ቅርንጫፍ የምሆነ እኔን ከመስቀሉ ግንድ አትቁጠረኝ ለጸባዊከ በአምስቱ ቅንዋተ የፈሰሰውን የደም ልብስ ለለበሱ ጣቶች ሰላምታ ይገባል የሞት ጎርፍን ለሚፈልጉ ነጫጭ ጥፍሮችህንም ሰላምታ ይገባል መድኃኔ ዓለም ክርስቶስ ወይ በመሐሳ የሚኖሩ ራእይ የሚገለጥላቸው ነቢያትን እነሆ የዳዊት ልጅ አንበሳ ክርስቶስ በመስቀሉ ድል አደረገ ስልሳ አርበኞችም በፊቱ መቆም አልቻለም አሉህ ለገቧከ የለንጊኖስ ጦር ለወጋው ጎንህ ሰላምታ ይገባል የሐዲስ ኪዳን ደምህን ላመነጨው ውሃ ላፈለቀበት ሆድህም ሰላምታ ይገባል ሰው የሆነበትን ስራ ጀምረህ የፈጸምክ አብ የላክህ መድኃኔ ዓለም ክርስቶስ ወይ እረኛ በጉን ከነጣቂ ተኩላ እንዲጠብቅ የዚህ ዓለም ገዢ ዲያብሎስን ድል ባደረገው መስቀልህ ጠብቀኝ ለልብከ ትሰቀል ዘንድ ለሚተጋ ልብህ ሰላምታ ይገባል በእውነትና በትህትና ለተፈተኑ ኩላሊቶችህም ሰላምታ ይገባል ከዚህ ዓለም ገንዘብ የራክ የአብ ልብስ ክርስቶስ ወይ ከመሰቀልና የተናቀ የአይሁድ ምራቅን ከመቀበል በቀር ከብርና ከወርቅ የተሰራውን ሁሉ ትገዛ ዘንድ አልወደድክም ለህሌናከ ጠባአይን ሁሉ ለሚገዛ ህሌናህ ሰላምታ ይገባል ሰውን በምትወድበት የፍቅር ህሳትም ለጋለው አንጀትህ ሰላምታ ይገባል ከመሰዊያው ሁሉ በላይ የምትሆን ሊቀ ካህናት ክርስቶስ ወይ ቅዱስ ደምህ ስለኔ ፈሷልና እንደ ዮሐንስ ተማሪህ ለእናትህ አደራ በለኝ ለነዋየ ውስጥከ ልብሷ በአምስቱ ችንካሮች የፈሰሰው ደም ለሆለንድላት የውስጥ ቃህ ሰላምታ ይገባል የንግስ ስዕሏ በጦር በፈሰሰ ደም ለተቀባች እምብርትህም ሰላምታ ይገባል ለሰላሳ ብር እንደ ባሪያ በሸጠህ ከዲያብሎስ ጽኑ አገዛዝ የገዛኸኝ ሃይማኖቴ የራስ ዘውዴ መድኃኔ ዓለም ክርስቶስ ወይ እወድሃለሁ ለሐቀዋከ የስቅላት ትጥቅን ይታጠቅ ዘንድ ለወደደ ወገብህ ሰላምታ ይገባል ጭፍሮች እንዲያስለመዱ ለአልሰበሯቸው ጭኖችህም ሰላምታ ይገባል ያዕቆብ የእጁ ማህተብ ያብ የባህሪ ልጅ ክርስቶስ ወይ ተቀዳሚ ተከታይ በሌለው አንድያ ልጁ ዳግመኛ ወልዶኛልና የአምላካት ሁሉ አምላክ የሚሆን የባህሪ አባትህ አብን አመሰግነዋለሁ ለአብራኪከ
የስግደት ድካምን ለተሸከሙ ጉልበቶችህ ሰላምታ ይገባል። ወደ ፍርድ አደባባይ በጲላጦስ ፊት ለመቆም ለሄዱ እግሮችህም ሰላምታ ይገባል። መድኃኔ ዓለም ክርስቶስ ሆይ ከሊስጦስጥራ እስከ ቀራኒዮ እየተደፋ በሄድክ ጊዜ የሰቀሉህ ጭፍሮች ልብስህን ለራሳቸው ሊወስዱ እጣ በተጣጣሉ ጊዜ ተገኝቼ የመስቀልህን መከራ አሳተፍ ዘንድ በተመኘሁ ነበር። ለሰኮናከ የብረት ችንካሩን ለታገሰው ተረከዝህ ሰላምታ ይገባል። የቀደመ ሰው የአዳም መቃብርን ለረገጠው ጫማህም ሰላምታ ይገባል። መጻተኛ ለመሆን ለእኔ ርስት ጉልቴ የምትሆን ኢየሱስ ክርስቶስ ወይ የሰይጣን መክፈቻ ቁልፍን የሚፈልግ የሞት ትንቢቶችን እባብ የተባለ ዲያብሎስ በመርዝ ቀብቶ ተናገረ። ለጸባዊከ በአርብ ቀን ደም ላፈሰሱ ጣቶችህና ለጣቶች ጥፍሮች ሰላምታ ይገባል። የአብ የቅድምና ስሙ ስምህ የሆነልህ ኢየሱስ ክርስቶስ ወይ በመለኮታዊ ላብ የታጠበው የመስቀል ክንፍ እንደፍያታዊ ዘየማን በራሴ ላይ ይዘርጋልኝ። ለቆመከ አካሉ የመለኮት አካል ለሆነው ቁመትህ ሰላምታ ይገባል። የስዕሉ ልምላሜ ለጠወለገ አበባ መልክህም ሰላምታ ይገባል። መድኃኔ ዓለም ክርስቶስ የድል ምልክት ቅዱስ መስቀሉ ወዳለበት በህሊና ሄጄ ከእግሩ የፈሰሰውን ደም በራሱ ከተደፋው የእሾህ አክሊል ጋራ በአንድነት ሳስብ የልቦናዬ ህሊና በሰማይ ይኖራል። ለጸአተ ነፍስከ የመስቀል ሞት ጽዋን በመቀበል ከስጋህ ለተለየችው ነፍስህ ሰላምታ ይገባል። ኒቆዲሞስ እያለቀሰ ለታቀፈው የስጋ በድንህም ሰላምታ ይገባል። መድኃኔ ዓለም ክርስቶስ ወይ የሞትህ ስልጣን የዚህን ዓለም ገዢ ዲያብሎስን ድል ነሳው። አንተን ተስፋ አደርጋለሁና አቤቱ በመንግስትህ አስበኝ። ፍቅርህም ልቤን እንደ ጦር ወጋው። ለግንዘተ ስጋከ ሽቶ እየተረበረበ ለተገነዘው ስጋህ ሰላምታ ይገባል። የጾዛ ገነት ለምትባል የመቃብር ቦታህ ጎለጎልታም ሰላምታ ይገባል። የሎዛ አቅራቢያ በምትሆን ቀራኒዮ የተሰቀልክ የዓለም መድኃኒት የመስዋዕት በግ መድኃኔ ዓለም ክርስቶስ ወይ እንዳንተ ስለ ጥላቶቹ ቤዛ ይሆን ዘንድ የመስቀልን መከራ የሚሸከም አሸናፊ ጎልማሳ እንዳለ አልተሰማም። ለትንሣኤከ በፍትህንና መጠምጠሚያህን ትተህ ላደረከው ትንሣኤ ሰላምታ ይገባል። ወደ ዕጣን ኮረብታ ወደ ከርቤም ተራራ በመለኮታዊ ኃይልህ ለማድረግህም ሰላምታ ይገባል። የትንሣኤ ቡክር ክርስቶስ ወይ መጽሐፍ እንደተናገረ መከራ በደረሰብኝ ጊዜ የምጠጋብህ ዋሻ የምመካብህ ጋሻ ትሆነኝ ዘንድ አንተን አባትና መጋቢ አድርጌ ገዛውህ። ለምጽአተከ በባህሪ አባትህ በአብ ጌትነት ዳግመኛ ለምትመጣው አመጣትህ ሰላምታ ይገባል። ዓለም ሳይፈጠር ለነበረውና እስከ ዛሬ ላለው ከእንግዲህም ወዲህም ለሚኖረው መንግስትህ ሰላምታ ይገባል። ስምህ የሚጣፍጥልህ ቃለ አውዲ የሚባል የዮሐንስ ሞገስ ጌታዬ አምላኬ ክርስቶስ ሆይ ከሃዲው ሄሮድስ በአምላክነትህ ላይ የተገዳደረውን መገዳደር በአሰብክ ጊዜ በደለኛ የምሆን እኔ ባሪያህን ታድነኝ ዘንድ መከራህን ክፈልልኝ። አመ ትመጻ ለኩነኖ የሰማይና የምድር ጌታ ኢየሱስ ክርስቶስ ሆይ እጆችህንና እግሮችህን ተቸንክረህ
يقولنا ديما يتنتفت أفعل فرد داق منيا بمت متعجزي راسن ببتر ممتعتنا عندي واريا لسلاسة بر مشيته سلاني يمال لدوخ زندي نفسينا بكبر الجهة عدير على هالو زهبرتا عدير على هالو زهبرتا يتبارك اكزيابير اكزيابير سقا بلبسة فترة عندي بات كلو يمسكن سموم بألف على آفات ملاكت فيت يمسكن يبرت بابن يمت يبرت بابن يمت مساسلا سلا انيا يتسكالك مدهاني عالم كريستوس وي سقاهن كدي مقارا يالواقا لسوش اندهو ستاه سبعت لك أملاكي يهوي بسونا بملاك تلك لأنت مسكانا يقبل أملاكي يهوي بميابرو كاكواكب تلك لأنت مسكانا يقبل أملاكي يهوي بعلمات ولولك لأنت مسكانا يقبل نقوس يهوي بلتنا بأزمانات لك بألتاتنا بأزمانات لك لأنت مسكانا يقبل بمسكاله فترات هلو جنوالنا لفترة تولو هيوات لهونا مسك أله مسك أنا يقبل عبيتو جيت أشين مدعي تأشين يسوع كريستوس وي تأبك أن بنفس بس جا كم يمت أو مكرا عدنا لزل عالمو آمين وسبحة لك زعبير ولا ولادي تدينجل ولا مسك أله كبري ويان آمين.